በኦሮሚያ ክልል ሆሩ ጉድሩ ወለጋ ዞን እንዲሁም በምስራቅ ወለጋ ውስጥ በሚንቀሳቀሱ ታጥቁ ቡኖች የመንግስትንም የጸጥታ ኃይል ጨምሮ ለሚፈጸሙ ዘርፈ ብዙ የሰብአዊ መብጽቶችን ዘላቂ ሰላማዊ መፍትሄ እንዲያበጅ ና በአካባቢው የሚኖሩ ሰዎችን ለአመታት የቆየ ስጋት እንዲያስቆም ኢሰመጉ ጠየቀ በኦሮሚያ ክልል ሆሩ ጉድሩ ወለጋ ዞን ውስጥ በሚገኙ አሞሩ ጃርቴጃ ደርጋ ኦዳቡልቅና ከፊላ በደንጎሮ ወረዳዎች እንዲሁም በምስራቅ ወለጋ ዞን ውስጥ በሚገኙት ጉቶጊዳ ሳስጋ ጊዳ አያና አሮሊሙ ሊሙ እና ና ኪረሞ ውስጥ በሚገኙ ቀበሌዎች ውስጥ የሚደርሱ ግጭቶችን ተከትሎ ተፈናቅለው በተለያዩ የኦሮሚያ ና የአማራ ክልል አካባቢዎች ውስጥ ተጠልለው ለሚገኙ ሰዎች መንግስት አፋጣኝ የሆነ የሰብአዊ እርዳታ እንዲያቀርብ እንዲሁም ሌሎች የዓለም አቀፍ አህጉር አቀፍ ና የሀገር ውስጥ ረጂ ድርጅቶች ለእነዚህ ተፈናቃዮች ድጋፍ እንዲያደርጉ እንዲጠይቅ አሰመጉ አስገንዝቧል በሌላ በኩል የደንቢ ዶሎ ዩኒቨርሲቲ ተማሪዎች ና ህዳር 29 ቀን 2015 ዓም ከ9 በላይ የሆኑ በሸኔ ታጣቂ ቡድን የታገቱ የደንቢ ዶሎ ዩኒቨርሲቲ ተማሪዎችን መንግስት በሰላማዊ መንገድ እንዲያስለቅቅ ያሳሰበው ጉባኤው የአካባቢውን ሰላም በማረጋገጥ የመንገደኞችን ደህንነት እንዲያስጠብቅ ጠይቋል በኦሮሚያ ክልል በተለያዩ አካባቢዎች በዋናነት በሆሩ ጉድሩ ወለጋ ዞን ና በምስራቅ ወለጋ ዞን ውስጥ የሚገኙ የተለያዩ አካባቢዎች ውስጥ የሚነሱ ግጭቶች ና እነዚህንም ግጭቶች ተከትሎ የሚነሱ የተለያዩ የሰብአዊ መብት ሰቶችን የማስቆም ተቀዳሚ ሀላፊነት በኦሮሚያ ክልል መንግስትና በፌዴራል መንግስት ላይ የሚወድቅ መሆኑን የሚመለከታቸው የሁለቱ መንግስት አካላት በመረዳት የዜጎችን ሰብአዊ መብት የማክበር የማስከበርና የማሟላት ኃላፊነታቸው እንዲወጡ አሳስቧል በተጨማሪም እዚህ ጉዳይ ላይ ትርፍ ለማግኘት እየሰሩ ያሉ ና ለችግሩ መባባስ እጃቸው ያለበት የመንግስት አመራሮችን በአፋጣኝ በማጣራት የኦሮሚያ ክልል መንግስት እንዲሁም የፌዴራል መንግስት በህግ ተጠያቂ እንዲያደርግም 28 የቅማንት ታጣቂዎች ለመንግስት እጅ ሰጡ በሽፍትነት ተግባር ላይ ተሰማርተው የህብረተሰቡን የእለት ተዕለት እንቅስቃሴ ሲያውኩ የነበሩ 38 የቅማንት ታጣቂዎች በመተማ ወረዳ መቃቀበሌ ላይ እጃቸውን ለመንግስት የጸጥታ ኃይሎች ሰጥተዋል ታጣቂዎቹ እጃቸውን ከሰጡ በኋላ መንግስት የፈቀደላቸውን የምረት እድል በመጠቀም የታድሶ ስልጠና ለመውሰድ ወደ ጎንደር ከተማ ተልከዋል የኢትዮጵያ ረጅሙ ሰው ነገ ጅማ በፖሊስ መታሰሩ ተሰማ የኦሮሚያ ፖሊስ በምስራቅ ሸዋ ዞን መቂ ከተማ ከቅዳሜ ታሳ 8 ቀን 2011 ጀምሮ ረጅሙን ኢትዮጵያዊ ነገ ወጅማ የሚያዙን የነገው ቤተሰብ አረጋግጠዋል ነገ ወጅማ ከመቂ ከተማ ከሆቴል ተይዞ በአካባቢው ፖሊስ አባላት ተይዞ ከወረዳ ሶስት በሚገኝ ማቆያ ውስጥ እንደሚገኝ ስማቸው እንዳይገለጽ የፈለጉ የቤተሰብ አባላት ተናግረዋል ፖሊስ የታሰረበትን ምክንያት አልገለጸም ወይም ፍርድ ቤት እስካሁን አላቀረበም ሲል የቤተሰቡ አባል አክሏል ከመታሰሩ በፊት በኦሮሚያ ክልላዊ መንግስት በምስራቅ ወለጋ ዞን በሰላማዊ ሰዎች ላይ ተፈጸመውን ግድያ ተከትሎ በመላው ኦሮሚያ በሚገኙ ትምህርት ቤቶች ና ዩኒቨርሲቲዎች ቅጥር ግቢ ውስጥ ተቃውሞዎች ተካሂዷል ነገው ግድያውን በመውገዝ ጉዳዩን ወደ ፌስቡክ ገጽ ወስዶታል ለእስር የዳረገውም ይኸው ምክንያት እንደሚሆን ተገምቷል ፖለቲከኛ አይደለም እና ከማንኛውም የፖለቲካ ፓርቲ ጋር ግንኙነት የለውም ሁለት ሜትር ከ25 ሴንቲሜትር የሚረዝመው መሆነጎ በቁመቱ ታዋቂ ሆነ ና በተለያዩ የቴሌቪዥን ፕሮግራሞች ና ማህበራዊ ሚዲያ መድረኮች ባለፉት አመታት መቅረብ ችሏል በኢትዮጵያ የተመሰረተው የአፍሪካ ቡክ ኦፍ ሪከርድ እውቅና አግኝቷል ተንቀሳቃሽ ንብረትም በዋስትና በማስያዝ ከባንኮች ብድር ማግኘት የሚያስችል ስርዓት በአጭር ጊዜ ውስጥ እንደሚጀምር የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ተናገሩ የገንዘብ ሚኒስተር የፕላንና ልማት ሚኒስተር እና የገቢዎች ሚኒስተር ከክልል የፕላን የገንዘብና የገቢ ቢሮዎች ጋር በአርባ ምንጭ ከተማ ትላንት የጀመሩት የምክክር መድረክ ዛሬም ቀጥሎ የተካሄደ ነው በምክክር መድረኩ የተገኙት ብሔራዊ ባንክ ገዢ ዶክተር ኢናገር ደሴ የብድር ዋስትና ከቋሚ ንብረት ጋር የተያያዘ ሆኖ መቆየቱን ዜጎች ብድር በማግኘት የተሻለ ህይወት እንዳይመሩ አድርጓቸው ቆይቷል ብለዋል ይህን አሰራር የሚያሻሽል አዋጅ በቅርቡ ይፋ ይደረጋል ያሉት ዶክተር ተከትሎ ያንን ተከትሎም ጊዜ እንስሳት ደን የመሬት መጠቀሚያ ደብተር እና የፓተንት መብት በማያያዝ ከባንኮች ብድር ማግኘት እንደሚጀምር ተናግረዋል። የብድር ስርዓቱ የገጠሩ አካባቢ ይበልጥ ተጠቃሚ የሚያደርግ ቢሆንም በከተማ በአነስተኛ ገቢ የሚተዳደሩ ዜጎች የብድሩ ተጠቃሚ ይሆናሉ ተብሏል ይህ ሲተገበር ከባንኮች ብድር እያገኙ ያሉ 330 ዜጎችን ቁጥር በከፍተኛ መጠን እንደሚያሳድገው የባንኩ ዋና ገዢ ዶክተሪና ገርደሴ ተናግረዋል በመቀሌ ከፍተኛው ነዘርፈ የተፈጸመ መሆኑን ጠቅሶ የከተማው ህዝብ ደህንነት መጠበቅ እንደሚገባው የፌዴራል መንግስት አሳሰበ የመንግስት ኮሚኒኬሽን አገልግሎት ዛሬ ባወጣው መግለጫ የኢትዮጵያ መንግስት ለህዝብና ለሀገር ሰላም ሲባል በሰላም ስምምነቱ የገባውን ቃል ሳይወል ሳያድርና ሳያንጠባጥ በመፈጸም ላይ እንደሚገኝ ጠቅሶ ይህን የሽግግር ወቅት እንደ አጋጣሚ በመጠቀም በአንዳንድ የመከላከያ ኃይላችን ባልደረሰባቸው የትግራይ አካባቢዎች ህብረተሰቡን ሰላም የሚነሱ የተደራጁ ዘረፎች የተካሄዱ እንደሆነ መረጃዎች ያመለክታሉ ብሏል በተለይም በመቀሌ ከተማ በመንግስትና በንግድ ተቋማት ላይ በፓትሮል የታገዘ ከፍተኛ ዘርፊያ መኖሩ እንደተደረሰበት ያስታወቀ የመንግስት ኮሚኒኬሽን አገልግሎት ህዝቡም ከፍተኛ ምሬት ላይ መሆኑን በስልክና በሌሎች መንገዶች እያሳወቀ ነው ብሏል በሰላም ስምምነቱ ምክንያት ከግጭት የሚያተርፉት ትርፍ የቀረባቸው አካላትን ለድርጊቱ ተጠያቂ ያደረገው መንግስት ይህን ወንጀል የሚፈጽሙ ሁሉ ከተጠያቂነት አያመልጡም ብሏል በመግለጫው መንግስት በአካባቢው የሚገኙና የህዝብ ደህንነት የሚገዳቸው አካላት ከህዝቡ ጎን ቆሞ ወንጀለኞች እንዲታገሉ ጥር ያደረጉ ሲሆን የህዝቡን ደህንነት ለመጠበቅ ያለበትን ሀላፊ ለመፈጸም አስፈላጊውን ሁሉ የሚያደርግ መሆኑንም አረጋግጧል